ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርቤያለሁ። ስከፍጻሜው አብራችሁን ቆዩ። በመጀመሪያም አበይት ዜናዎችን ላስቀድም። በህዋትና በኢትዮጵያ ኃይሎች መካከል ፍልሚያው ዛሬም እንደቀጠለ ነው። የጥምር ኃይሉ ወደፊት የሚያደርገው እንቅስቃሴ አጧጥፎታል። ትግራይ በሁሉም አቅጣጫ በከበባ ውስጥ ገብታለች። ለበርካታ ወራት በህዋት እጅ የነበሩ አካባቢዎች ከህዋት ኃይሎች ነጻ እያወጣ ወደፊት እየገሰገሰ የሚገኘው የጥምር ኃይሉ ዛሬም አዳዲስ ከተሞችን ነጻ አውጥቷል። ሳይታሰብ መከላከያ ሰራዊት ደደቢትን ተቆጣጥሮ ሽራሮን በእጁ አስገብቶ ወደ ሽሬ እየገሰገሰ እንደሆነ ተነግሯል። በጠለምት፣ በሰቆጣ፣ በቆቦም እንዲሁ የጥምር ኃይሉ ህዋትን ፋታል ሰጥ ብሎታል። ዛሬ ከግንባር የተሰሙ መረጃዎችን በቀዳሚነት የምንመለከት ይሆናል። በሌላ መረጃ ህወሓት ሽንፈቱን ማመኑ እየተነገረ ይገኛል። ከባድ ጭንቅ ውስጥ የሚገኘው የህወሓት ቡድን ዛሬ ከተለያዩ አቅጣጫዎች ከባድ ምታርፉብኛል፣ አልቻልኩም ሲል አስታውቋል። ኤርትራም በዚህኛው ጦርነት ህወሓትን ልክ እያስገባች እንደሆነ ተጠቁሟል። ይህንን መረጃ በተከታይነት የማቀርብላችሁ ነው የሚሆነው። በሌላ በኩል የመከላከያ ሰራዊት ወደ ትግራይ ዋና ከተማ መቀሌ ዘልቆ በመግባት የህወሓት አመራሮች ላይ እርምጃ ይወስዳል፣ መቀሌንስ በእጁ ያስገባ የሆነ የሚለው ጥያቄ በስፋት መነሳት ጀምሯል። የጦርነቱን ዓላማና መዳረሻ ተከትሎ ዛሬ ከመንግስት በኩል አንድ ጥብቅ መረጃ ወጥቷል። ጠቅላይ ሚኒስትር አብይ አህመድም ህወሓትን ትጥቅ እናስፈታለን እያሉ ነው። በዚህ ጉዳይ ዙሪያ የደረሰን መረጃ በዝርዝር የማስደምጣችሁ ነው የሚሆነው። በመጨረሻም ህወሓት በዋግኽምራ እጅግ ልብ ሰባሪና አሰቃቂ ግድያ በንጹሃን ላይ መፈጸሙ እየተነገረ ይገኛል። ይህንን መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁ እንድታሳዩን እየጠየቁ አሁን በቀጥታ ወደ መረጃዎቹ። በህወሓትና በኢትዮጵያ ኃይሎች መካከል የሚደረገው ፍልሚያ ዛሬም ቀጥሏል። ለበርካታ ወራት በህወሓት እጅ የነበሩ አካባቢዎች ከህወሓት ኃይሎች ነጻ እያወጣ ወደፊት እየገሰገሰ የሚገኘው የጥምር ኃይሉ ዛሬም አዳዲስ ከተሞችን ነጻ ማውጣቱን ቀጥሏል። ወደፊት የሚያደርገውንም እንቅስቃሴ አጧጥፎታል። ትግራይ በሁሉም አቅጣጫ በከበባ ውስጥ ገብታለች። አሁን ከግንባር በተሰማው መረጃ መሰረትም መከላከያ ሰራዊት በደደቢት በኩል ሽራሮን አልፎ ቆላና ደጋውን ተቆናጦ የህወሓት ታጣቂዎች ላይ ከባድ ምት እያሳረፈ እንደሚገኝ የቀድሞ የኢሳት ባልደረቦች አዲስ ያቋቋሙት ኤምኤስ ሚዲያ ዘግቧል። ኤምኤስ በሰበር ዜናው ላይ የኢትዮጵያ ሰራዊት ወደ ሽሬ እየገሰገሰ እንደሆነም አስታውቋል። በሁሉም ግንባሮች መከበቡን የተረዳው ህወሓት የሰራዊቱን ምት መቋቋም ስላቃተው ለዓለም አቀፉ ማህበረሰብ ከአማራ ክልል ለቄ ወጥቻለሁ የሚል መግለጫም ለማውጣት እየተዘጋጀ እንደሆነ ተነግሯል። ይህ በእንዲህ እንዳለ ከቀናት በፊት አደርቃይን ነፃ ያወጣው የጥምር ኃይሉ ዛሬ ደግሞ ማይጠምሪን ከተማን ነፃ ለማውጣት የተወሰኑ ሰዓታት ብቻ እንደቀሩት መረጃዎች አመላክተዋል። አሁን ላይ በዚህ ግንባር ማይላም፣ ቡያና ጥሎባታ በሚባሉ አካባቢዎች ከባድ ውጊያ እንዳለ እየተነገረ ነው። በዚሁ ግንባር ታዲያ ከትናንት በስቲያ ነፃ የወጣው የአደርቃይ ህዝብ ዛሬ ነፃ ላወጣው የጥምር ኃይሉ ደጀን በመሆን ስንቅና ሌሎች ቁሳቁሶችን ማቅረብ ጀምሯል እየተባለ ነው። በሌላ በኩል በሰቆጣ ግንባር ህወሓት የእጁን እያገኘ እንደሆነ እየተነገረ ሲሆን በዚህ አካባቢ ብርብር በምትባል ቦታ ላይ የጥምር ኃይሉ በወሰደ የማጥቃት እርምጃ ዛሬ ብቻ ከ900 በላይ የህወሓት ታጣቂዎች መደምሳቸው ተሰምቷል። በዚህ በብርብር አካባቢ የነበረው ቀሪው ኃይልም ወደ ኋላ ማፈግፈጉ ነው የተነገረው። ጻታ በሚባል ቦታ ላይም የተረፈ ኃይል እንደሰፈረ መረጃዎች አመላክተዋል። በዚህ በሰቆጣ ግንባር በህወሓት ኃይሎች ቁጥጥር ስር ገብቶ የነበረው ሐሙሲት ከተማ ዛሬ በወገን ኃይል እጅ መግባቱን ታማኝ ምንጮች አረጋግጧል። ይህ ቦታ እጅግ ስትራቴጂካዊ ጠቀሜታ እንዳለውና የህወሓትን የሰቆጣ አካባቢ እንቅስቃሴ ሙሉ በሙሉ የሚገታ ድል እንደሆነም ነው እነዚህ ምንጮች የተናገሩት። በዚሁ ግንባር በኮሎኔል ደረጃ ያሉ ሁለት ከፍተኛ የህወሓት የጦር አመራሮችም እንደተማረኩ ተሰምቷል። ወደ ራያ ግንባር ስናቀና ደግሞ ሰሞኑን ቀዝቀዝ ብሎ የነበረው ውጊያ አሁን ላይ ትኩስ ጦርነት መኖሩን መረጃዎች አመለክተዋል። በጎብዬና በወርቄ አካባቢዎች የከባድ መሳሪያ ድምፅ ጭምር እንደሚሰማ ተጠቁሟል። በቆቦ አካባቢ የሚገኘው የአላውሃ ወንዝ በመሙላቱ በአካባቢው ከባድ ሰብአዊ ቀውስ መፈጠሩን እየተነገረ ያለው ተፈናቃዮች ወደ ወልዲያ መምጣት አልቻሉም። በያሉበት በከባድ ችግር ላይ እንደሚገኙ ነው የተጠቆመው። ህወሓትም ይህ ወንዝ በመሙላቱ ከቆቦና አካባቢው የዘረፈውን ቁሳቁስ ባህራ በኩል የባቡር መስመሩን ተከትሎ እያሸሸ እንደሆነ ተሰምቷል።
ይበንዲን ዳለ ራያቆቦና ያቆቦ ከተማ አስተዳደር ወጣቶች የትግል ውሳኔያቸውን ዛሬ ወቁልን ብለዋል። የራያቆቦና ያቆቦ ከተማ አስተዳደር ወጣቶች ዛሬ በወልዲያ ከተማ ውይይት አካሂደዋል። በውይይቱም የህዋት ወራሪ ቡድን በህዝባዊ ማዕበል ነው የመጣው፣ እኛም በህዝባዊ ማዕበል እንታገላለን ብለዋል። ከኢትዮጵያ መከላከያ ሰራዊትና ከጥምር ጦሩ ጎን ሆነን እንዘምታለን በማለት በትግል የሚሳተፉበትን መንገድ ከሚመለከተው አካል ጋር በምክክር ወደ ትግል አደረጃጀት ገብተዋል። በህዝባዊ ማዕበል ከመዝመት አማራጭ የለንም ያሉት ወጣቶቹ፣ ሆኖም ለሀገራችን ኢትዮጵያ መከላከያ ሰራዊታችንና ለጥምር ጦራችን አቅም እንጂ እንቅፋት በማንሆንበት ስልት መቀየስ ካለበት በፍጥነት ይነገረን ብለዋል። መረጃው የኢትዮ ኒውስ ነው። ይህ በእንዲህ እንዳለ የህዋቱ ቃል አቀባይ ዛሬ በከበባ ውስጥ እንገኛለን አልቻልንም ሲሉ ህዋት የሽንፈት ጽዋን እየተጎነጨ እንደሆነ እወቁልን ብለዋል። አቶ ጌታቸው ረዳ ይህንን ያሉት በትዊተር ገጻቸው ላይ ባሰፈሩት መልእክት ነው። ህዋት ከተለያዩ ቦታዎች የሚሰነዘሩበትን ጥቃት መቋቋም እንዳልቻለም አቶ ጌታቸው በምሬት ተናግረዋል። ወደ መቀሌ ግስጋሴ እንዳለም ፍንጭ ሰጥተዋል። የኤርትራ ኃይሎች ከባድ ጥቃት ከፍተውብናል፣ በአዲስ ግንባርም መጠቃት ጀምረናል ሲሉ ነው አቶ ጌታቸው ረዳ ዛሬ ያስታወቁት። በራማ ጾረና፣ ዛላምበሳና ዳሎል በሚባሉ ከኤርትራ ጋር አዋሳኝ በሆኑ አካባቢዎች እንዲሁም በአዲግራት በኤርትራ ኃይሎች ከባድ ጥቃትና ወረራ ተፈጽሞብናል ሲሉ ነው አቶ ጌታቸው ረዳ ያብራሩት። ከዚህ በተጨማሪም አቶ ጌታቸው አዲግራት ከተማ በከባድ መሳሪያ እየተደበደበ ይገኛል ሲሉም አክለው አስታውቋል። አቶ ጌታቸው በዛሬው መልእክታቸው ላለፉት 6 ቀናት ከኢትዮጵያና ከኤርትራ በኩል የሚፈጸምብንን ጥቃት እየተከላከልን እንገናኛለን ያሉ ሲሆን፣ በምዕራብ በኩል ከባድ ጥቃት ተከፍቶብናል፣ መቋቋምም አቅቶናል የሚል ይዘት ያለው መልእክትም በጽሑፋቸው ጨምረዋል። በምዕራብ ግንባር ሲሉ የትኛው ቦታ እንደሆነ ግን በዝርዝር ከመግለጽ ተቆጥበዋል። ህወሓት በደደቢት በሽራሮና በእነዚህ አካባቢዎች ከባድ ምት እያስተናገደ እንደሆነ መረጃ ምንጮች አረጋግጠዋል። የኢትዮጵያ መንግስትና የኤርትራ መንግስት ግን በዚህ ጉዳይ ዙሪያ ምንም ያሉት ነገር የለም። በሌላኛው መረጃችን ህወሓትን ልክ እያስገባው የሚገኘው የመከላከያ ሰራዊት ወደ ትግራይ ዋና ከተማ መቀሌ ዘልቆ በመግባት የህወሓት አመራሮች ላይ እርምጃ ይወስዳል፣ መቀሌንስ በእጁ ያስገባ ይሆን የሚለው ጥያቄ በስፋት መነሳት ጀምሯል። ታዲያ ይህንን ተከትሎ መከላከያ ሰራዊት ወደ መቀሌ ሊገሰግስ እንደሚችል አንዳንድ የመንግስት ባለስልጣናትና የመከላከያ ከፍተኛ ጀኔራሎች ፍንጭ መስጠት ጀምሯል። እስካሁን ባለው ሁኔታ በመንግስት በኩል እኛ እየተከላከል ነው የሚሉ መግለጫዎች ሲሰጡ ቆይተዋል። የጦርነቱን ዓላማና መዳረሻ በተመለከተ ግን በኢትዮጵያ መንግስት በኩል በግልጽ የተቀመጠ ነገር እስካሁን የለም። ከትናንት ጀምሮ ግን በጦርነቱ ፍጻሜና መዳረሻ ጉዳይ ላይ አንዳንድ ፍንጮች መውጣት ጀምሯል። ቀስ በቀስ በመንግስት ባለስልጣናትና በመከላከያ ሰራዊት ጀኔራሎች በኩል የጦርነቱ መዳረሻ ለህዝቡ ፍንጭ የመስጠት ስራ እየተሰራ እንደሆነ ነው መረጃዎች ያመላከቱት። ትናንት ከቢቢሲ ጋር ቆይታ ያደረጉት በኬንያ የኢትዮጵያ አምባሳደር ጀኔራል ባጫ ደበሌ ይህንን ፍንጭ ከሰጡት ጀኔራሎች መካከል ይገኙበታል። ጀኔራሉ መቀሌ ትገባላችሁ ወይ ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ መቀሌ ከተንቤን ወይንም ከሽሬ እንዲሁም ከሌሎች የትግራይ ቦታዎች አይለይም ሲሉ መልስ ሰጥተዋል። ይህም መከላከያ ሰራዊቱ መቀሌ መግባት ችግር እንደሌለበት አመላካች ነው ተብሏል። በሌላ በኩል የውጭ ጉዳይ ሚኒስቴር ዛሬ በትዊተር ገጹ ባሰፈረው መልእክት የትግራይ እያንዳንዷ መሬት መላው ኢትዮጵያዊ ይመለከቷል የሚል ይዘት ያለው መልእክት አስፍሯል። ውጭ ጉዳይ ሚኒስቴር አክሎም ትግራይ የአሸባሪዎች መደበቂያ መሆኗ ያበቃል ሲል አስታውቋል። ይህም መከላከያ ሰራዊት ወደ ትግራይ ዘልቆ መቀሌን በመቆጣጠር ህወሓትን ለአንዴና ለመጨረሻ ጊዜ ወደ መቃብር ሊሸኝ እንደሚችል አመላካች ነው ተብሎለታል። ይህ ብቻ አይደለም። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት በዛሬው ዕለት ህወሓትን በሚመለከት ባስተላለፉት መልእክት ላይ መሳሪያን አስቀምጠህ ፓርቲ ብቻ ሆነና ሲሉ በትዊተር ገጻቸው ጽፈዋል። ከዚህ በተጨማሪም የኢትዮጵያ መንግስት ባሳለፍነው ሳምንት ባወጣው መግለጫ ላይ ለትግራይ የሚገቡ እርዳታዎችን ለትግራይ ህዝብ የማድረስ ኃላፊነት አለብኝ ሲልም አስታውቆ ነበር። በጥቅሉ ታዲያ የፌዴራል መንግስቱ ጥቃቱን አጠናክሮ ቀጥሎ መከላከያ ሰራዊት መቀሌ ድረስ በመግባት የህወሓት አመራሮችን ለፍርድ እንደሚያቀርብ ካልሆነም እንደሚደመሰስ ግልጽ እየሆነ መጥቷል የሚሉ ተበራክቷል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በቅርቡ የህወሓትን ጉዳይ አስመልክተው ሲናገሩ ህወሓት ትጥቁን፣ አስተሳሰቡን፣ የፖለቲካ ሴራውን፣ ሁሉንም ነገር ማስፈታት ግድ ይለናል ብለው ነበር። በመጨረሻም ህወሓት አንድ እናትና አራት ልጆቿን ጨምሮ 25 ንጹሐንን በአሰቃቂ ሁኔታ መግደሉ ተሰምቷል። የህወሓት ቡድን አባላት በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው 25 ንጹሐንን በግፍ ረሽኗል መባሉ ተነግሯል።
በመጠለያ ጣቢያ አንዲት እናት ከአራት ልጆቿ ጋር በግፍ መረሸኗም ታውቋል። ከጥቃቱ የተረፉ የአይን እማኞች እንደሚገልጹት ከሆነ ቡድኑ በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንዳነሳ አድርጎን ነው የሄደው ብለዋል። በግፍ ከተገደሉ 25 ንጹሃን መካከል አብዛኞቹ ህጻናትና ሴቶች ሲሆኑ አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸውን የዋግምራ ኮሚኒኬሽን ጽህፈት ቤት መረጃ ያመላክታል። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብና ዋስትና አስተባባሪ ጽህፈት ቤት እንዳስታወቀው አረመኔው ህወሓት ከዚህ ቀደም ከ90 ሺህ በላይ ወገኖች ከቤት ንብረታቸው አፈናቅሏል። ዛሬም ይህን እኩይ ተግባር አዝሎ የመጣው ህወሓት በመጠለያ ጣቢያ ገብቶ በሰውና በንብረት ላይ ጉዳት አድርሷል። በእርዳታ የተሰጣቸውን የዕለት ጉርስ ጭምር የዘረፈው የሽብር ቡድኑ የመጠለያ ጣቢያውን ቁሳቁስ ጭምር ማውደሙንም ነው ከጥቃቱ የተረፉ የአይን እማኞች የተናገሩት።